የቻምፒየንስ ሊግ ጨዋታዎች አሉ። ዛሬ የሚጠበቁ የተለያዩ ጨዋታዎች አሉ። ሴቪያ ካርሰናል ዛሬ ምሽት ከሚደረጉ ጨዋታዎች መካከል ከፍ ያለውን ግምት ያገኘ ጨዋታ ነው። በሴቪያ በኩል አዩ አምና እንደተለመደው ማለት በሚያውን ብራይል ማሪ ቻምፒየንስ ሊግን ቢያነሳ እንደም አይገርምን ሁሉ ሴቪያም ዩሮፓ ሊግን ቢያነሳ እኔ በግልሽ አይገርመኝም። ምክንያቱም በተደጋጋሚ እነ ውድድር በቅርብ አመታት በተለይ ሲያሸንፍ ተመልክተን እናውቃለን። በዚህ በቻምፒየንስ ሊግ ላይ ግን በጣም የሚፈተን አይነት ቡድን ሆኗል። ከዛ ባሻገር የአርሰናል አሰልጣኝ ሚካኤል አርቴታ ካንድ ቀድሞ የአርሰናል ላይ ሴቪያ ተጫዋች ጋር የተለየ የሚባል ስሜት ይሄ ከወንድምነት በወንድምነት ደረጃ ሊጠቀስ የሚችል አይነት ትስስር አለ። እርሱንም ጥቂት ለማንሳት እንሞክራለን። ትላንትና ምሽት በተለያዩ ሊጎች የተለያዩ ጨዋታዎች ተደርገው ነበር። ቶተናም ድጋሚ ወደ ሊግ መሪነቱ የተመለሰበትን ድል አስመዝግቧል። 2-0 ፉላምን አሸንፏል። በእርግጥ የአንጅ ፖስተኮግሉ ቡድን በትላንትናው ጨዋታ ላይ ተቸግሯል። ኤፍ ቤሱማ ለመኖሩ በትላንትናው ጨዋታ ላይ በደንብ በሚታይ መልኩ እንግዲህ ቡድኑ የተቸገረ ይመስላል። ሌሎችም ጨዋታዎች ነበሩ፣ እነርሱን እንመለከታለን። አጫጭር ጉዳዮችንም እንመለከታለን። ከምናነሳቸው አጫጭር ጉዳዮች መካከል የአያክስ አምስተርዳም እንግዲህ ምናልባት በዚህ በቻምፒየንስ ሊግ ውድድሮች በአህጉራዊ ውድድር መድረኮች ላይ ሲጫወት ነው ብዙ ጊዜ ትኩረታችን ውስጥ ሊገባ የሚችለው። ግን ደግሞ በዚህ ለአውሮፓ እግር ኳስ ለዓለም እግር ኳስ ካበረከተው ነገር ደግሞ አንጻር በብዙ የሚነሳ የሚመሰገን አይነት ቡድን ነው። ግን አሁን ከሰሞኑ ቀውስ ላይ ነው የሚገኘው። አሰልጣኝ ድጋሚ ያሰናብቷል። እርሱንም ጉዳይ እንመለከታለን። ሌሎችም የምናነሳቸው በርካታ ጉዳዮች ይኖራሉ። ለማንኛውም ወደ እንግሊዝ ፕሪሚየር ሊግ የ9ኛ ሳምንት የመጨረሻ ጨዋታ ስናልፍ ቶተናምና ፉላም ተገናኝተው ነበር ትላንትና ምሽት በቶተናም ስቴዲየም። ጀምስ ማዲሰንና ሰን ሂንግሚን ባስቆጠሯቸው ጎሎች ሂንግሚን ሰን ይሉታል ባገባቸው ጎሎች ቶተናም 2-0 አሸንፎ ወደ ሊግ መሪነቱ ተመልሷል። እርግጥ ትናንትና ምሽት ቶተናም በአንጅ ፖስቴኮግሉ ስር ቢያንስ በቅርብ ጨዋታዎች ላይ የተመለከትነው ቶተናም አይደለም። ትናንትና ያየ ነው በተወሰነ ደረጃ ተዳክሞ ነበር። በተለይ በሁለተኛው አጋማሽ የፉልሃም ተጫዋቾች በጣም ከፍ ያለ ጫና ፈጥረው ነበር። እንደው ጥሩ አጥቂ ቢኖራቸው ኖሮ ጎል ለማስቆጠር የሚችሉባቸውንም ደግሞ እድሎች ፈጥረው ነበር። ያ ሳይሆን ቀርቷል። እሳቸውም እንግዲህ አንጅ ፖስተኮግሉም ከጨዋታ መጠናቀቅ በኋላ ያንን ነገር አንስቷል። ቡድን ይህን እንደፈለግኩት ወይም ከዚህ ቀደም እንጫወተው እንደነበረው አልተጫወትንም፣ ግን ዋናው ነገር ማሸነፋችን ነው። አሁን ደጋፊዎቻችን እንዲያልሙ ፈልጋለሁ የሚል ነገር አንስተዋል። ቶተናም ዋንጫ ካነሳ 15 ዓመት አልፎታል። ዋንጫ ካነሳ ሊግ ምናምን በሱ በቃ የድሮ ታሪክ ነው፣ ግን ዋንጫ ካነሳ እንኳን 15 ዓመት አልፎታል እና ቢያንስ በእኚህ አሰልጣኝ ስር የሆነ ነገር ማሸነፍ ይችል ይሆን ወይ የሚለው ጥያቄ ነው አብሮ ተያይዞ እየተነሳ የሚገኘው። ለማንኛውም ትላንትና ማሸነፉን ተከትሎ የሊጉ መሪ ሆኗል ማንቸስተር ሲቲ በሁለት ነጥቦች አንሶ። ቶትናም 23 ነጥብ አለው፣ ሲቲ 21 ነጥብ ይዟል። አርሰናልን በተመሳሳይ 21 ነጥብ ግን በግብ ክፍያ ተበልጦ ሶስተኛ ደረጃ ላይ ይገኛል። ሊቨርፑል 20 ነጥብ አለው፣ አራተኛ ደረጃ ላይ ነው። የአሰልጣኝ የርገን ክሎፕ ቡድን የሽግግር ጊዜ ውስጥ ይሆንበታል ተብሎ በታሰበበት ዓመት እጅግ በጣም ከፍ ያለ ውጤት ላይ እየሆነ ነው የሚገኘው። ቫሌንሲያም እንደዚሁ ካዲዝን በስፔን ላሊጋ 10ኛ ሳምንት 2-0 አሸንፏል እና ደረጃውን ደግሞ ከ10ኛ ወደ 8ኛ እንደዚሁ አሳድጓል። በጣሊያን ሴሪያም የተደረገ ጨዋታ ነበር፣ ፊዮረንቲናና ኢምፖሊ ያደረጉት ጨዋታ። ኢምፖሊ ይህንን ጨዋታ አሸንፏል 2-0። ኡዲኔዜና ሌቼ የሚያደረጉት ጨዋታ ነበር፣ 1-1 ተጠናቋል። ፍሎሪያን ቶቫ ከዚህ ቀደም በኒውካስል ቤት ሲጫወት የተመለከት ነው ተጫዋች የኡዲኔዜን ጎል አስቆጥሯል። ሮቤርቶ ፒኮሊ የሌቼን ጎል ያገባ ተጫዋች ነው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት እንደዚሁ ቀጥለው ይደረጋሉ። የምድብ ጨዋታዎች እንግዲህ ሶስተኛ ጨዋታዎች ናቸው ዛሬ የሚደረጉት። ምሽት 1:45 ላይ ከምድብ አንድ ጋላት ሰራይ ከባየር ሚኒክ ጋር የሚያደርጉት ጨዋታ ይኖራል። ጋላት ሰራይ በሜዳው ሲጫወት በተለይ ደግሞ በዚህ በአውሮፓ መድረክም ሆነ በሜዳው በሚያደርጋቸው ጨዋታዎች ላይ እንዴት ያሉ አስፈሪ ድባብ የሚፈጥሩ ደጋፊዎች እንዳሉት እናውቃለን እና የባየርን ተጫዋቾች ደግሞ ከሰሞኑ በተለይ ከአሰልጣኛቸው ጋር መቃቃር ውስጥ ለመግባታቸው እንደዚሁ እየተነገረ ነበር የሚገኘው እና በምን አይነት መልኩ ምላሽ ይሰጣሉ የሚለው ነገር ይጠበቃል። ሁለቱም ቡድኖች እንግዲህ ማንቸስተር ዩናይትድን ከማንቸስተር ዩናይትድ ያገኙት 3-3 ነጥቦች እንዳሉ ሆነው የምድቡ አንደኛና ሁለተኛ ደረጃ ላይ ነው የሚገኙት። ጋላታሳራይ በጣም ጥሩ የሚባል ቡድን ነው።
بايرن برجت هي براسو ببايرن أنصار لكتانو كارونا بس تكرر هذا كاريندو عند بودن ده ليلو شند مانيوم بودن يمن مركتو كونا ما تفهمي باله يود الدركي زين أدلم يا سالف ميجيني وكن كراسو كبايرن باهل كراسو كبايرن هي بثلا يود الدروش لا بثلا يدمو يود الدرز منو مجمر عليه كان برو دومينانس أنصار زندرو تجواشو شو كاسل تانيو غار تكيت مك كارينت نعكر يتعي باشون ميجيني توماس توهل رجت هي تجروش تجت ماتشو وتو عندك تانيا نشوف في لفتن مين نعكرت كذا وتشجن بي عنده برد سايحون لا بتشجوا تجروش مفتات ميفلو غانات أصل تانيا عندهونو غدي كسمونو بغلشون دي زميني كتموسين كذا كسم لا بتشجوا هونو يتعي ميجيني إنتر ميلان كاربي سالزبرغي كاو تارو مانشستر يونايتد ككوبنهاجن غدي شيا مانشستر يونايتد وات كي راسموس أويلون قد لجنة كلابو في يوم الأسر سنة يلجنة كلابو تجاوزوتشن يكرمو يبودن عقاروتشون كسرة من طرات في تيجا وتبت يانا برام بودن بتكاراني ليجاتم من قد يتسجاج جيجال كذي جوا تاس كلامو ين جوا تاس شنفن نتبوتشون مغنيت مشارة لبنبلوال عند مانشستر يونايتد تجاوز هونو بارتنا بنفيكا كاريال سوسيداد من أربعة تللك بودنوش ميجاوز تباتشون جوا توش لما يمرتو نا بتمتع تين فك كري درج باتشوا تورو متسوينا جوا توشون لما يمرتو ثمل كاتوش هنيه ترو مسمى ما جواتي مثلاً براغا كريال مدريد أونيون برلين كنابولي سيفيا كارسنال لونس كبيسفي يمهدر قاچو جواتو تشندزي زاري مشتي مدربونا چو يا غالات سراي كبير منيك اندزي منتر ميلان كاربي سالزورك مشت هانسا كاربا مستلين مدربو جواتو شونو كاريو چو جواتو مشت عراس ساعتلا يمي درابو جواتو شناچو سيفيا كارسنال غارب ميارغو جواتالا انجلي كسامونو بارسنال بكل تلقو مننگا غاريا يهونا يمي كنيو يا ديفيد رايا يغب تباكو قدينو نا ميكيل ارتيتا هونم زي غب تباكي لأي اللوم نا تلق مهونون بدقامي ياسايانو يمي كنيو نابزاري مجواتالا رسول لي تكمل بتيه ميشيل بتردن دالن دزيو ثنا قرر برجت ديفيد رايا هي عندن ده تجاوزج كعند سيستم ودليلة سي وهي ودليلة ك environment سمتو بزي بتجاوزهم بعد كلاي دمو بزي بكلب كلبهم دكمو أوك أكتر نادمو كبابي دمو أنصار وده ديس بوتها سمتو يوم باقبا وكبرونو كبريسيزن يار سر راجب تباكي لياقة تمو ميشيلينت كبرن قارا لما وهرنا كذا قدر متهيزولي ما تمشلو ي يزي براسي متى ما نمونا ياكم ورادوش ياقة تمو تهلي مثلا جندقمو بتكاراني دمو سند زي هونا دقمو تتابع كم برلين دي كم تيتر رجعونا بكرة بجواتوش لي يتملك كتنو يالون نو دقمو أرن رامسديل نو رامسديل أمنا كأرسنال لقى في شكر يترى يمي بارلي إيموشنال اتشمنت يسميت السرفات وين برا تجواش نو إن بكاتهم دمو أنا كل ميتا ما يرتر لهم بلمي خلال تيتاجوت غريين داسل تانيون نتاعهونم بميل مكنياتنو غري قفتو ينن بودن غري هي ينن قبطة باكي تتاباك ينبر ليو ردو زاريم غري ديفيد رايا اللي سلفي ميشل بات الدلن دالن دازيو تنقروال ك سيفي اگر كمي درقو جواتاس قدمو غريش ماسل تاي ميكيل ارتيتا يهونو يرسلالا سل تاي كقدمو يه ارسنال يه سيفي نارمو بريل مرد سيكيا واتيتا ملكتنو يه خوزي انتونيو ريس بتامي كربو داشنو لكن دون دمنا برو يلالون غري يه ريس بيت سبوش ميل سپورت كزي جواتاس قدمو كرقافيو چو كريس بيت سبوش كار እንደዚሁ ቆይታ አድርጎ ነበር በመኪና አደጋ ነበር ህይወቱ ያለፈው የተጫዋች ገና በ35 አመቱና በጣም የተለየ የሚባል ተስር እንደነበራቸው ሚኬል አርቴታና የ እንግዲህ የሆዜ አንቶኒዮ ሬስን የልጅነት ምስሎች ጭምር ይወጡ ያሳዩንም ይገኙትና ዛሬም በስቴዲየሙ ለየትም ያለ ድባብ እንደሚኖር ይተበቃል ሴቪያ በሚለው ሲጫወት ደጋፊዎቹ ደግሞ በተለይ ደግሞ በአውሮፓ መድረክ ላይ ያለውን ውጤታማነት እንዲቀጥል ለማድረግ ደጋፊዎቹ በምን አይነት መጠን ቡድናቸው እንደሚደግፉ ከዚህ ቀደም በአብዛኛው በአውሮፓ ሊግ አልፎ አልፎ ደግሞ በቻምፒየንስ ሊግ ድልድሎች ላይ እንደዚሁ ሲያስመለከቱን ነበር እና በዛሬው ጨዋታ ላይ እንግዲህ በአርሰናል በኩል መሰል ነገሮች ናቸው ወይም ያንን ነገር ተቋቁሞ ወደ ቀጣዩ ዙር ለማለፍ ውጤትን ያማምጣት እንቅስቃሴ ነው ይደረጋል ተብሎ የሚጠበቀው በአለፈው እንግዲህ ሁለተኛው የቻምፒየንስ ሊግ የመድብ ጨዋታ ላይ በሎንስ ተሸንፎ ነበር አርሰናል አሁን በሴቪያ የሚሸነፍ ከሆነ በርግጥ ቀሪ ጨዋታዎቹን የሚያደርገው በሜዳው ነው በተለይ ትልልቅ የሚባሉ ጨዋታዎችን ከሎንስም ሆነ ከሴቪያ ጋር የሚያደርገው ሁለተኛው ዙር ጨዋታ በሜዳው ነው የሚያደርገውና ያን ጊዜ ቢያንስ ነጥቦችን መሰብሰብ የሚችልበት እድል ሊኖር ይችላል ግን አስቀድሞ ነጥቦችን መያዝ ወደ ቀጣዩ ዙር ያሳልፋል በተለይ እንደ ሰር አሌክስ ፈርጉሰን ያሉ በዚህ ውድድር ላይ ከፍ ያለ ማሰልጠን ለምድ ያላቸው አሰልጣኞች አንድ የሚያረሱት ነገር አለ ከቻምፒየንስ ሊግ ምድብ ለማለፍ በአማካይ 10 ነጥብ መያዝ አለብህ ብለው ይናገራሉና
ይህንን ጨዋ ይህንን ነጥብ ደግሞ ለማሳካት የዛሬውን ጨምሮ ቀጣዩን ጨዋታ ማሸነፍ ከዛ በኋላ ነጥቦችን ማግኘት ይጠበቅበታል። ሚኬልም እንግዲህ ሚኬል አርቴታም ያው ከባድ ጨዋታ እንደሚሆን ገምታለን፣ ግን ለዚህ ጨዋታ ተዘጋጅተናል የሚል አስተያየት እንደዚሁ ሰጥቷል። ማንቸስተር ዩናይትድ እና ኮፐንሃገን የሚያደርጉት ጨዋታ ላይ ደግሞ አሰልጣኝ ኤሪክ ቴን ሃግ እንግዲህ ቡድናቸው ከሰሞኑ በሊጉ እየተቸገረም ቢሆን እያሸነፈ ወደ መስመር እየገባ ያለ ይመስላል። በተወሰነ መልኩ ምናልባት ያው ጨዋታዎችን እያሳመነ ነው የሚያሸንፈው ሌላ ራሱን የቻለ ጥያቄ ቢሆንም፣ እንደገና ደግሞ የገጠማቸው ተጫዋቾችስ የገጠማቸው ቡድኖችስ ጥራት እስከምን ድረስ ያለ ነው የሚለውን ነገር እንደዚሁ ጥያቄዎች ውስጥ ማስገባት ቢቻልም ቢያንስ የማሸነፍን መንፈስ መመለስ መቻል በራሱ ትልቅ ነገር ነው እና ቢያንስ ጥሩ ተጫውቶ ካለማሸነፍ ያገገምኩ ነው የሚለውን ነገር እና ወደ አቋም የመመለስ ምንትን ይኖረዋል። አቋም የማጠናከር ለምሳሌ አንተ የቱን ትመርጣለህ? ጥሩ ቡድንህ ጥሩ ተጫውቶ ባይሸነፍ ወይስ ደግሞ ጥሩ ሳይጫወት ቢያሸንፍ የትኛውን ትመርጣለህ? እኔ እንደ ከጠየቀኝ ጥሩ ተጫውቶ ማለት ውጤት ቢዝ ዋናው መጨረሻው መቼም ፋይናሊ ጎል ነው አይደለ? ልክ ነው። ለአሁን የምመርጠው እና እንግዲህ አሰልጣኙም ያንን ነገር ነው የተናገሩት። እንግዲህ ያው ሂደት ላይ ነው የምንገኘው ብለው በተደጋጋሚ ቢናገሩም ምንም ቡድናቸው ተከታታይ ጨዋታዎችን እያሸነፈ ይገኛል። ይሄ ደግሞ በዚህኛው ውድድር ዘመን ለመጀመሪያ ጊዜ ነው የሆነው እና ያንን ነገር ለማስቀጠል ነው ከኮፐንሃገን ጋር ጨዋታቸው የሚያደርጉት። ግን ኮፐንሃገንም ደግሞ ያን ያክል ቀላል የሚባል ቡድን እንዳልሆነ በመጀመሪያዎቹ ሁለት የቻምፒዮንስ ሊግ ጨዋታዎች ላይ አሳይቷል። እንግዲህ ከባድ የሚባለው የጋላታሳራይ ሜዳ ላይ ሄዶ 2-0 ይመራ ነበር አብዛኛው ነው የጨዋታ ክፍለ ጊዜ። ከዛ በኋላ ግን ወደ ጋላታሳራይ 2-0 ወጥቷል። ያን ጨዋታ በባየርን በሜዳ 2-1 ነው የተሸነፈው፣ ያውም ከከባድ ፉክክር ጋርና ለዛሬ ምሽት ለማንቸስተር ዩናይትድ ከባድ ያው ጠንካራ ተጋጣሚ እንደሚሆን መጠበቅ መናገር ይቻላል። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ከሰሞኑ በጉዳትና በግል ምክንያት ከስብስቡ ጋር ያልነበሩት ተከላካዩ ሰርሂዮ ራይሁሊዮ እና የተከላካይ አማካዩ እንደዚሁ ካሰሜሮ ወደ ቡድኑ ተመልሰዋል። ግን ካሰሜሮ ከሰሞነኛ ብቃቱ ሌላ ብዙ ሀሜት የሚያስነሳበት እየሆነ ነው የሚገኘው እና በትክክልስ አሁን ካሴሜሮ ተጣዋቂ ወንበር ላይ መውረጃው እና ሶፊያን አምራባት እና ሌሎች ተጫዋቾች መሀል ሜዳ ላይ የሚጣመሩበት ጊዜ ነው ወይ የሚለውም ጥያቄ እየተነሳ ነው። ዛሬ ምሽትስ የመሰለፍ እድል ይሰጥቷሉ የሚለውም ነገር እንደዚሁ ይጠበቃል። ግን አሰልጣኙ እንግዲህ ከሰሞኑ የክለቡ ሌጀንድ የሆኑት ምናልባት ከዌይን ሩኒ ቀጥሎ የማንቸስተር ዩናይትድ የምንጊዜም ከፍተኛ ሁለተኛ ከፍተኛ ጎል አግቢ የሆኑት ሰር ቦቢ ቻርልተን ማለፋቸውን ተከትሎ ያው የእሳቸውን ስሜት ማምጣት እንፈልጋለን፣ ለሁላችንም እንደ መነሳሻ መሆን የሚችሉ ሰው ግለሰብ ናቸው የሚል አስተያየታቸው እንደዚህ ሰጥተዋል። እና በኦልትራፎርድ ዛሬ ምሽት እንግዲህ ሰር ቦቢ ቻርልተን የሚዘክር ለየት ያለ ድባብ ይኖራል። ምክንያቱም ህልፈታቸው ከተሰማ በኋላ ዩናይትድ በሚዲያው የሚያደርገው የመጀመሪያ ጨዋታ ነው። ብራማን ሌን ላይ ጨዋታውን ከማድረጉ አስቀድሞ ነበር፣ ከሼፊልድን ከማሸንፉ አስቀድሞ ነበር እንግዲህ ዩናይትድ የኚህን የቀድሞ ተጫዋቹን ህልፈት እንደዚሁ ሰምቶ የነበረው። ሪያል ማድሪድ ከሜዳ ውጭ እንግዲህ ፖርቹጋል ላይ ከብራጋ ጋር ይጫወታል። ጁድ ቤሊንግሃም አሁንም በጣም አስደናቂ ፐርፎርሙ ላይ ነው የሚገኘው። በዛ ላይ ከባድ ከሚባለው ከራሞን ሳንቼዝ ፒዝዋን ነጥብ ይዞ ነው የተመለሰው ማድሪድ እና እንግዲህ ያንን ብቃቱን ለማስቀጠል የሚያደርገው ጨዋታ ነው። ናፖሊ ካለ ቪክቶር ኦሲምሄን ኡኒዮን በርሊን የሚገጥሙበት ጨዋታ ነው የዛሬው ጨዋታ። የቻምፒየንስ ሊግ ጨዋታዎችን በእንደዚህ መልኩ ካነሳን የአያክስ አምስተርዳምን ጉዳይ እንመልከት። አያክስ እንግዲህ አሰልጣኙን አሰናብቷል። ሞሪስ ስቴይን ይባላሉ። የሶስት ዓመት ውል ፈርመው እንግዲህ የአያክስ አሰልጣኝ የሆኑ ሰኔ ላይ ነበር። ነገር ግን አሁን አራት ከአምስቶ በኋላ ተሰናብተዋል። እስካሁን ድረስ በእሳቸው ስር ቡድኑ ካደረጋቸው 11 ጨዋታዎች ማሸነፍ የቻለው ሁለቱም ብቻ ነው። ከሊጉ ግርጌ አንድ ደረጃ ብቻ ነው ከፍ ያለው። በእርግጥ ከዚህ ቀደም ሆላንድ ውስጥ የመስራት እድል ያው እዛው ኔዘርላንድ ውስጥ የተለያዩ ክለቦችን አሰልጥነዋል። ኤንኤሲ ብሬዳ የተባለ ቡድን እንደዚሁ አሰልጥነው ይቃሉ። አዶ ዴና ጌት ጽኘንም ቡድን እንደዚሁ አሰልጥነዋል። ከኤሪክ ቴን ሃግ ጋር ይስሙ ይቀራረባል ላይ ክለብ እሱንም ቡድን አሰልጥነው ያውቃሉ። ግን እንደ አያክስ ያለን ክለብ ማሰልጠን ይችላሉ ወይ የሚሉ ጥያቄዎች ይነሱ ነበር ከአያክስ አሰልጣኝ ከመሆናቸው አስቀድሞ። ከዛ አስቀድሞ ደግሞ አምና በተለይ ልክ የኤሪክ ቴን ሃግ እንዲተኩ የመጡት አልፍሬድ ሽሩደርም ከ አያክስ ጋር እንግዲህ ውጤታማ መሆን ሳይችሉ ቀርተው ነበር የተለያዩት እና ኤሪክ ቴን ሃግ ከለቀቁ በኋላ እሳቸው የሰሩት ቡድን ከፈረሰ በኋላ አያክስ ድጋሚ ምናልባት ውጤታማ ለመሆን እየተቸገረ ያለ ነው የሚመስለው። በተቃራኒው ደግሞ የእሱ ቀጥተኛ ተፎካካሪ የነበሩት እነ ፒኤስቪ በጣም ውጤታማ እየሆኑ ነው የሚገኙት። ከሰባት ጨዋታዎች
قديش ከአክስ በጣም የተሻሉ ነጥቦችን ሰብስቦ የሊጉ አናት ላይ ነው የሚገኙት። አክስ ደግሞ የሊጉ ግርጌ ላይ ነው የሚገኙት። ያልተለመደው ታላይ አይደለም። እናልባት የደረጃ ሰንጠረዡ ተገልብጦ ነው ወይ ብለው እየቀለዱ የሚገኙም ሰዎች አሉ። ምክንያቱም ብዙ ጊዜ አክስ የሊጉ አናት ላይ ነው የሚጠበቀው ወይ አንደኛ ወይ ሁለተኛ ላይ ነው የሚጠበቀውና አሁን ላይ ግን ውጤታማ እየሆነ አይደለም የሚገኘው። እናልባት 2011 ላይ እንግዲህ ቀድሞ የክለቡ ሌጀንድ ዮሃን ክራይፍ አንድ ይሄ ዳ ቴሌግራፍ ላይ የዛ የደቹ ቴሌግራፍ ላይ የጻፈው አንድ አርቲክል ነበር ይሄ ወደ መሰረታችን መመለስ አለብን ብሎና ከዛ በኋላ ነው ይሄ ዘ ቬልቬት ሪቮሉሽን ወይም የቬልቬት አብዮት ብሎ አስነስተው የኤሪክ ቴናክ ይመሩት የነበረው የነ ፌረንኪ ዲዮንግ ትውልድ መጥቶ የነበረውና አሁን ላይ ግን ያ ውጤት አይደለም የመጣ የሚገኘው ድጋሚ ሌላ የቬልቬት አብዮት ሳስፈልገው አይቀርም። አስቴኖ ሮናልዶ አሁንም በዚህ በጎል መንገዱ ቀጥሎ የ2023 የአመቱ የዓለም ኮከብ ጎል አግቢ ነው በክለብም በብሔራዊ ቡድንም ደረጃ። እና ደግሞ በቅርቡ በ2026 ዓለም ዋንጫ ላይ መገኘት እንደሚፈልግ እንደዚሁ ተናግሯል። አሁን 38 አመቱ ነው የሚገኘው 2023 ላይ ነው እንግዲህ ከ3 አመት በኋላ 41 አመቱ ይሆናል። በቅርቡ አንድ ባይናንስ ከተባለ የዚህ ክሪፕቶ ከረንሲ ኩባንያ ጋር የስፖንሰርሺፕ ስምምነት እንዳለው ይታወቃልና ከነሱ ጋር የዚህ የላይ ዲቴክተር ወይ ደግሞ የዩአሽ ነው ወይስ አይደለም የሚለውን ምርመራ እንደዚህ አድርገውለት ነበር። ይሄ የማስወቂያ አይነት ስራ ነበር የተሰራው። እዛ ላይ እድሜ 40ዎቹ ከደረሰ በኋላ በትልቅ ደረጃ ጫውታለ ብለ ተስባሉ ተብሎ ተጠይቆ ነበር። አሁን የሚል ምላሽ ሰጥቶ ያው እነቱ እንደሆነም ተረጋግጧልና አሁንም ክርስቲያኖ ሮናልዶ በዛ በትልቅ ደረጃ መጫወት የሚያስችል አቅም እንዳለው እንደዚሁ እየተናገረ ይገኛል። የአርጀንቲና መገናኛ ብዙሃን ደግሞ ሊዮኔል ሜሲ የ8ኛው ባሎን ዶር ማሸነፉን እርግጠኛ ሆኗልና ኮዲሁ ከኢንተር ሚያሚ ሰዎች እና ደግሞ የዚህ የአርጀንቲና እግር ኳስ ባለስልጣናት ይሄ ባሎን ዶር በሚደረግበት ቀን አስቀድሞ እንግዲህ ወደ ፓሪስ ትኬት ቆርጧል። የአውሮፕላን ትኬት ቆርጧል እና ያው አውቀውታል። ያው ከዚህ በኋላ ዝም ብሎ እንደው የፎርማሊቲ ጉዳይ ካልሆነ በስተቀር ሊዮኔል ሜሲ 8ኛው ባሎን ዶር አሸንፏል ያሉንም ይገኛል። እርግጥ ከዛ አስቀድሞ አንዳንድ መገናኛ ብዙሃንም እንደዚሁ ሊዮኔል ሜሲ ስለማሸነፉ የወጡ ነበር መረጃዎችን። ፍራንስ ፉትቦል የዚህ ከካላንደር አመት ወደ ውድድር ዘመን ከቀየረ በኋላ የዚህ የሽልማቱን ጊዜ የዓለም ዋንጫ ተካሄደበት የውድድር ዘመን ነበር ያለፈው የ2022 23 እና ዓለም ዋንጫ በተካሄደባቸው አመታት በአብዛኛው መድመለከትኩ ነው። ምናልባት የ2010 እና የ2014 ዓለም ዋንጫዎችን በተከታታይ ካልሆነ በስተቀር ከዛ ቀደም በነበሩ አመታት ላይ ዓለም ዋንጫ አነሳ ተጫዋች ባሎን ዶር ማሸነፍ እድሉ 80-90 በመቶ አካባቢ ይሆናል። ሮናልዶን ካናቫሮን ለዚህ ምሳሌ ማንሳት ይችላል። ከዛ 2010 ምናልባት አንድሬስ ኢኒስታ አሊያም ደግሞ ዊስሊ ሽናይደር ይገባቸው ነበር። 2014 ላይ ማኑኤል ኖየር ይገባው ነበር የሚሉ ክርክሮች አሉ። ሊዮኔል ሜሲና ክርስቲያኖ ሮናልዶ ያነሷቸውን ባሎን ዶሮች በተመለከተ ግን አሁን አርጀንቲና እንደዚሁ ባሎን ዶርን ዓለም ዋንጫ ማንሳቷን ተከትሎ ሊዮኔል ሜሲ 8ኛ ባሎን ዶሩን ሊያነሳ ተቃርቧል። ከዚህ ቀደም እንግዲህ ዮሃን ክራይፍ አንድ ትንቢት መሰል ነገር ተናግሮ ነበር። ሊዮኔል ሜሲ 7-8 ባሎን ዶሮች ቢያሸንፍ እንዳይገርማቸው ብሎ ነበር። ገና የመጀመሪያ ባሎን ዶሩን ሳያሸንፍ ማለት ነው። ነየ ክራይፍ የገመተው ቁጥር ላይ ሜሲ ደርሷል። ትንቢቱ እየሰመረለት ነው። አዎ እሱ በህይወት ባይኖርም ትንቢቱ እየሰመረለት ነው። ይሁን እሺ፣ አመሰግናለሁ ስራፍ። እኔም አመሰግናለሁ።